ሰላም ጤና ይስጥልኝ ውድ ያሴት ሚዲያ ቤተሰቦች እንዴት ናችሁ? ሰላምና ጤናን ፈጣሪ አምላክ እንዲሰጣችሁ የተመኘው ዛሬ ይዤላችሁ የመጣሁት መረጃ ሃናን ታሪክ በኢንስታግራም ፔጇ ላይ ይቅርታ ጠይቃለች። ይቅርታ የጠየቀችበትን ምክንያት ይዤላችሁ መጥቻለሁ። በቅርቡ አንድ ማስታወቂያ ስትሰራ ነበር። ያ ማስታወቂያ ኢትዮጵያውያን የማይደግፉት እንዲሁም በእምነታችንም ሆነ በባህላችን የማይደገፈውን የጌዎች ምልክት ያለበት ነው። እንዲሁም ደግሞ ምልክቱ ክብ ይሆንና መሃል ላይ መስቀል አለው እና ይህ የማስታወቂያው አርማ ኦርቶዶክሳውያንን አስከፍቷል እና እሷም በዚህ መልኩ ስለ ድርጅቱ አርማ እንዲብላ ተናግራለች። ከዚህ ድርጅቱ አርማ በስተጀርባ ያለውን ጽንሰ ሐሳብ ለማስረዳት ወይም ከድርጅቱ የተወሰደ ብላ መጀመሪያ ይህንን አስቀምጣ ነበር። ይህ ምልክት መነሻ ሐሳቡ በክብ ውስጥ ባለው ቀይ መስቀል ላይ የተመሰረተ ሲሆን ይህ ምልክት በዓለም አቀፍ ደረጃ ከሆስፒታሎች፣ ፋርማሲዎችና የጤና ማዕከሎች ጋር የተያያዘ ነው። መስቀሉ በምልክቱ መሃል ላይ ይገኛል በነጭ መደብ ላይ። ይህም በአራት ዋና ቀለማቶች በአራት ሁለተኛ ደረጃ ቀለሞች እና ሌላ ሁለተኛ ደረጃ ሼዶች ተከበዋል። አራቱ ዋና ቀለማት ከኢትዮጵያ ላይ የተወሰዱ ሲሆን ይህም በኢትዮጵያውያን አይምሮ ውስጥ የታማኝነትን እና የእርካታ ስሜትን የሚያንጸባርቅ ነው ብሎ ድርጅቱ የተጠቀሰበት ስልት ነው ብላ ስለ ምልክቱ አስረድታለች። ነገር ግን ቀለማቶቹን ስናያቸው የጌዎች ምልክት ነው ቀለሙ ማለት ነው። ከዛ ማንጻር ነው። ከዚህም አልፎ ደግሞ መስቀል አለ መሃል ላይ። ከዛ እሷ ደግሞ በራሷ ፔጅ ለተነሳባት ወይም ደግሞ ሆም ብላ ነው ያደረገችው በሚሉ ሰዎች ይቅርታን ጠይቃለች። እኔ እንደ ሁለት ልጆች እናትነቴ እና ሀገሩን የሚወድ ባህሉን እና ሃይማኖቱን እንደሚያከብር ኢትዮጵያዊት ይህንን ሐሳብ ሆነ ድርጊት የማልደግፍ መሆኔን ልገልጽ እወዳለሁ። እነዚህን ኮሜንቶች እስከማገኝ ድረስ ስለ አርማው ሆነ ቀለሙ አለማስተዋሌን እየገለጽኩኝ ይህም ድርጅት ዓለም አቀፍ ድርጅት እንደመሆኑ መጠን ለሀገራችን የመጀመሪያ ዓለም አቀፍ ደረጃውን የጠበቀ ፋርማሲ እንደመሆኑ መጠንና ለኢትዮጵያ አስፈላጊ የሆኑትን መድኃኒትና ንጽህና መጠበቂያዎች በተመጣጣኝ ዋጋና ጥራት ልክ በሌሎች ሀገራት እንደምናገኘውም ለማህበረሰቡ ለማቅረብ በመቻሉ ከነበረኝ ጉጉትና ደስታ የተነሳ ሙሉ በሙሉ ሐሳቤ ወደዛ በመሳቡ የተፈጠረ አለማስተዋል እንደሆነ ለመግለጽ እወዳለሁ። ነገር ግን አለማወቅ ወይም አለማስተዋል ከተጠያቂነት አያድንም። ነገር ግን ድርጅቱ እንደዚህ አይነት አላማ ይዞ ይንቀሳቀሳል ብዬ ባላስብም ጥያቄዎች ሁሉ ተገቢና አሳማኝ ሆነው ስላገኘዋቸው በመሆኑ ጉዳዩ ያስተሳሰብና ያመለካከት ብዥታን እንደሚፈጥር በመረዳት በሐሳባችሁ ስለተስማማው ፖስት ያደረኳቸው ማስታወቂያዎች እንደ ሰረስኳቸው ለመግለጽ እወዳለሁ። እንዲሁም እዚህ ደረጃ እንድንደርስና እንድበቃ ያደረገኝ እግዚአብሔር ቀጥሎ ህዝቤ ነውና ያከበረኝ ህዝብ እንደማላሳፍረውና እንደማላዋርድ ቃል እገባለሁ። የህዝቤንም ድምጽ አከብራለሁ። ህዝቤ ላይም ለተፈጠረው ቅራኔ ውድ የኢትዮጵያን ህዝብ ከልቤ ይቅርታ ጠይቃለሁ ሃናን ታሪክ ብላ በኢንስታግራም ፔጇ ላይ ይህንን የይቅርታ ጽሑፍ ጽፋለች። አብዛኛው ሰዎች ለሚሰሯቸው ነገሮች አለማስተዋላቸውን ነው ከሷ የተረዳሁት። ለምናስተዋውቀውም ሆነ ለምንሰራው ነገር ትኩረት መስጠት አለብን። እሷም ከዛ አንጻር ነው ህዝቡን አክብራ ይቅርታ ጠይቃለች። እንግዲህ የተከበራችሁ ውድ ያሴት ሚዲያ ቤተሰቦች ዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበረ።
ሃናን ታሪክ ህዝቡን የህዝቡን አስተያየት ተመልክታ ይቅርታ ጠይቃለች። አለማወቄ ከተጠያቂነት አያድነኝም ምን ብላለች? ያው ሰው ይሳሳታል። ከስተቷ ተምራ ደግሞ ይቅርታ መጠየቋ ህዝቧን አክባሪ አርናቂዎቿን አክባሪ መሆኗን ነው የሚያሳየው። እኛም በጣም እናመሰግናለን። እንግዲህ አሴት ሚዲያ ቤተሰቦች አሴት ሚዲያን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንሆናላለሁ።